እንግሊዛውያን እንደን በቅኝ ግዛት ያስተዳደሩ በነበረበት ጊዜ እንዲሆነ በህንድ ሀገር በደልሂ ከተማ የመርዘኛ ኮባ አባቦች መበራከት አሳሳቢ ደረጃ ደረሰ። እንግሊዞችም የባቦቹን ቁጥር ለመቀነስ መፍትሄ ያሉትን አስቀመጡ። ኮባባብ ገድሎ ይዞ ለሚመጣ ማንኛውም ግለሰብ ከመንግስት ሽልማት እንደሚበረከትለት አዋጅ አስነገሩ። ይህን ተከትሎም የእባቦቹን ቁጥር ለጥቂት ጊዜ ለመቀነስ ተቻለ። ከጊዜ በኋላ ግን እንዳውያኑ ሽልማት ለማግኘት ሲሉ በየጎራቸው እባብ ያረቡ ጀመር። ይህን የተረዳው የእንግሊዝ መንግስትም አዋጁን ሽሮ ሽልማት መስጠት አቆመ። በዚህ የተናደዱት ህንዳውያንም እየረባቸው የነበሩትን እባቦች ለቀቋቸው። የመርዘኛ ኮብራ እባቦች ቁጥርም ከበፊቱ የባሰ ሆነ። ይህን ሁኔታ የጀርመኑ ኢኮኖሚስት ሆርስት ሲበርት ኮብራ ኢፌክት ብሎ ይጠራዋል። ኮብራ ኢፌክት በቀላሉ ሲተረጎም ለችግሩ የምንሰጠው መፍትሄና መፍትሄው ላስከተለው ችግር የምንሰነዝረው ምላሽ የከፋ ችግር ሲፈጠር እንደማለት ነው። በእኛ ሀገር የኢኮኖሚ ጫናን ለመቋቋምና ኢኮኖሚ እንዲነቃቃ የተለያዩ የሞኔተርና የፊስካል ፖሊሲ እርምጃዎች ሲወሰዱና ያልተገመቱ አሉታዊ ተጽዕኖዎችን ሲያስከትሉ የመመልከት ልምድ አለ። ማህበራዊና ፖለቲካዊ ውሳኔዎችም ያመጣሉ የተባሉትን ሰላምና የተረጋጋ ኑሮ ካለማምጣታቸው በተጨማሪ ለማስተካከል እየዘገየ አሊያም አባባሽ ተጨማሪ ውሳኔም ያስተናገዱ ብዙ ጉዳዮችን መጥቀስ ይቻላል። ውድ የክሌይስ መርሃ ግብር ተከታታዮች፣ ፕሮግራሙ ይህን ይመስል ነበር። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን።